ዕለተ እሁድ ከመግሪብ በኋላ ተጻፈ። ላስታውስ እስኪ ከብሶቴ ትዝታዬ ልጻፍ ልሞክር እየታጠብኩኝ በእምባዬ የታመቀውን በውስጤ የታፈነውን ቢቀለኝ ይፍሰስ እምባዬ ላስታውሰው ውስጥ ያለውን ሳፍነው ቆይቼ ነበር ብሶቴን በጠቅላላ ገንፍሎ ይፍሰስ በዓይኔ ቀድሞም ነውና የፈላ ትዝታን ቦታ ሳልሰጠው ስሸሸው እንዳይዘኝ ዛሬ ቀኑ ደረሰ ብሶት ጎርቶኝ አገኘኝ። የሕይወት ምስቅልቅሏን የስደት ውጥንቅጥ ብዙ ጉድ ያለ በውስጤ ተከድኖ ይብሰል ይቀመጥ። ይህም ካለፈ ነገ መቆየቱን ከሰጠኝ በትውስታ ሰመመን እተነፍሰዋለሁኝ። የዚህ ውጣ ውረዴ በሰው ሀገር መሆኔ አላህ ጋር ቀድሞ ተጽፏል እንግዳ ሆነ እንጂ ለኔ። ስንት ብሶት አለ በውስጤ ታፍኖ እንዳይገነፍል ትዝታን ላለማስታወስ በጥርሴ እየሳቅኩ ለይምሰል ተሸክሜው ኑሬያለሁ ቻል አድርጌው በውስጤ እንደሚጎዳኝ አውቄ በሀሳብ መዋለሌ በትዝታ መስመጤ ያሳለፍኩት ያ ሀያቴ ከዓይኔ ላይ ሲታወሰኝ አሁን ግን ሞልቶ ፈሰሰ ዋጥ ማድረግ አቃተኝ። የማይረሳው ቀርቶ ውስጤን ሰብሮት ያለፈው የትላንቱ ቀላሉ ዛሬ ላይ አስለቃሽ ነው። ትዝ ሲለኝ ልጅነቴም ሲያባባኝ ናፍቆት ብቻ ትላንት ዛሬ ላይገኝ ላይመለስ ያ ጊዜ ትላንት ዛሬ ላይመጣ አስታወስኩት በትካዜ ትዝታው በዓይኔ ላይ መጣ። የትብታችን መቀበሪያ ያሳደገኝ ቀየው ቤቱ ይናፍቃል ያዋልላል እንኳን ሰው ዛፉ ከብቱ። እረ ስንቱን ላስታውሰው ትዝታለው ያሳደገን ማዘሉ ብስለት ብልጥነት የሌለበት ጅል መሳይ ልጅነት በየት ፈልጌ ላግኘው ልውረድ ቁልቁል ልውጣ አቀበት።